ሰላም፣ ዘካርያስ እባላለሁ። በዚህ ቱቶሪያል ላራቬል አብረን የምናይ ነው የሚሆነው። ይህን ቪዲዮ ሪከርድ በማድረግበት ሰዓት የላራቬል ቨርዥን 5.8 ነበር። አሁን ላይ ግን ወደ 6 ደርሷል። አክቹዋሊ 5.9 የሚባል የለም እና 5.8ን ካወቃችሁ 6ን ለመረዳት ምንም የሚከብድ ነገር የለም። ምክንያቱም ላይክ መማር እስከማትችሉ ድረስ የተቀየረ ነገር የለም ማለት ነው ወደ 6 ቨርዥን ላይ። ስለዚህ በዚህ ቱቶሪያል ሲሪስ ቤዚክ ላራቬል የምናይ ይሆናል ማለት ነው። ስለዚህ ላራቬል ምንድን ነው ከሚለው ስንጀምር፣ ላራቬል የፒኤችፒ ፍሬምወርክ ነው። አሁን ላይ ከሚገኙት ፍሬምወርኮች በጣም ታዋቂና በጣም ብዙ ተጠቃሚ ያለው ፍሬምወርክ ነው። ቴይለር ኦትዌል የሚባል ሰውዬ ነው ክሬት ያደረገው ይህንን ፍሬምወርክ እና ደግሞ ፍሪ ነው፣ በነፃ ነው የምታገኙት። ኦፕን ሶርስ ነው። እንደፈለጋችሁ ኤዲት ማድረግ ትችላላችሁ። የፈለጋችሁትን ፓርት ኤዲት ማድረግ ትችላላችሁ፣ ሶርስ ኮዱን ውስጥ ድረስ ገብታችሁ ማለት ነው። እና ደግሞ ሞዴል ቪው ኮንትሮለር አርክቴክቸር ነው የሚጠቀመው። ከዛ በተጨማሪ ደግሞ ቤዝድ ኦን ሲምፎኒ ኮምፖነንትስ ነው፣ ሲምፎኒ ኮምፖነንቶችን ይጠቀማል። ከዛ በተጨማሪ ደግሞ ላይብራሪዎችን ይጠቀማል ማለት ነው። ስለዚህ ላራቬል በአጭሩ ይህንን ይመስላል። ለምን ፍሬምወርክ እንጠቀማለን ወይም ደግሞ ለምን ላራቬልን ፍሬምወርክ እንጠቀማለን የሚለውን ሌላ ጥያቄው ነው። አንደኛ ነገር ደህንነት ነው። ከሴኩሪቲ አንጻር ምናልባት ራሳችሁ ዴቨሎፕ ስታደረጉ ረስታችሁ ስት የምታልፉት የሆነ ሴኩሪቲ ሜጀር ይኖራል። ይሄኛው ግን ፍሬምወርክ በምትጠቀሙበት ሰዓት ግን በብዙ ሰዎች አንድ ላይ ዴቨሎፕ የተደረገ ነው ቴስት ተደርጎ እና ብዙ ፕሮሰሶችን አልፎ ስለሚመጣ እንደዚህ አይነት ነገር ሴኩሪቲ ሜጀሮች የሚረሱ ላይኖሩ ይችላሉ ማለት ነው። ሁለተኛው ደግሞ ቀላልነት ነው። አንድ የፍሬምወርኩን ከተማራችሁት በኋላ ቤዚክ ስትራክቸሩ አንድን ዌብ ቢውልድ ለማድረግ አንድን ዌብ አፕ ቢውልድ ለማድረግ የሚያስፈልጉን ቤዚክ ስትራክቸሩ ይሄ ስኬለተን ፓርቱ ማነው አብሮት ስለሚመጣ ከእሱ ላይ ነው ቢውልድ አፕ የምታደርጉ። ስለዚህ ቀላል ይሆናል ማለት ነው። ከዚሁ ጋር ተያይዞ ደግሞ አብሮ የሚመጣው ፍጥነት ነው። ከነዚህ ውጭ ያሉትም በጣም ብዙ ጥቅሞች አሉ። እነሱን እየሰራን ስንሄድ ራሳችሁ የምትመልሱት የምትመሰክሩት ነገር ይሆናል ማለት ነው። ለምን ላራቬል እንጠቀማለን? ያው ለምን ላራቬል እንመረጥን? አንደኛ ነገር ፍሬምወርክ የሚሰጡን ጥቅሞችን እዚሁ እናገኛለን። ከዛ በተጨማሪ ግን ከሌሎች ፍሬምወርኮች ፒኤችፒ ፍሬምወርኮች አንጻር ስናየው አርቲሳን ኮን ስላለ ይህንም ያው እነዚህ ሁሉንም ስንሰራ አብረን የምናያቸው ነገሮች ናቸው። አርቲሳን ኮን ስል ከአፕሊኬሽኑ ጋር በፈጣን መልኩ ኢንተራክሽን ለመፍጠር ስትፈልጉ፣ ለምሳሌ ከዳታቤዝ ላይ የሆነ ሪሶርስ ፌች አድርጋችሁ እዛ ላይ የሆኑ የተወሰኑ ነገሮችን ለመስራት ስትፈልጉ አርቲሳን ኮንሶልን ኮማንድ ላይን ኢንተርፌስ ነው፣ እሱን መጠቀም ትችላላችሁ። ሲቀጥል ብሌድ ቴምፕሌት ኢንጂን የሚጠቀመው ኖርማል ዶት ፒኤችፒ የሚለውን መጠቀም ትችላላችሁ። እና ደግሞ ዶት ብሌድ ዶት ፒኤችፒ የሚለውንም ኢንጂን መጠቀም ትችላላችሁ። እሱን ስትጠቀሙ በጣም ብዙ አሪፍ አሪፍ ፊውቸሮች አሉ፣ እሱን የምን ይሆናል። ሁለተኛ ደግሞ በጣም አሪፍ የሆነ ዶክመንቴሽን ያለው፣ ስለዚህ ይህም አንድ ትልቅ ጥቅም ነው ማለት ነው፣ አሪፍ የሆነ ዶክመንቴሽን መያዙ። ሁለተኛ ነገር ደግሞ ኮሚኒቲውን በጣም ሰፊ ነው። ላራቬል ላይ የሆነ ጥያቄ የሆነ ኢረር ቢያጋጥማችሁ ያንን ሰርች ብታደረጉ የማግኘት ቻንሳችሁ በጣም ሰፊ ነው። ምክንያቱም ቅድም እንደነገርኳችሁ የሚጠቀመው ሰው በጣም ብዙ ስለሆነ እናንተ የሚያጋጥማችሁን ኢረር ሌላ ሰው ከዚህ በፊት አጋጥሞት ሊሆነው የሚችለው ቻንስ በጣም ሰፊ ነው ማለት ነው። ከዛ ሲቀጥል ኢምቢውልት ኦብጀክት ኦሪንትድ ላይብራሪዎች ከዚህ በፊት እንደነገርኳችሁ ከዚህ ቀደም እንደነገርኳችሁ ብዙ ላይብራሪዎችን ይጠቀማል። ስለዚህ እነዛን ላይብራሪዎች ኦልሬዲ ከላራቬል ጋር ኢንተግሬትድ የሆኑ ናቸው። ስለዚህ እነዛን መጠቀም ትችላላችሁ። ሌላው ከዚህ ቀደም ምን ማወቅ ይጠበቅባችኋል የሚለው መሰረታዊ የሆነ የፒኤችፒ እውቀት ያስፈልጋችኋል እና ደግሞ መሰረታዊ የሆነ የኦብጀክት ኦሪንትድ ፕሮግራሚንግ ኮንሰፕት። ምናልባት ከዚህ በፊት ኦብጀክት ኦሪንትድ ተጠቅማችሁ ፕሮግራም አድርጋችሁ ላይሆን ይችላል፣ ግን ጀስት አንብባችሁ የተወሰነ ኮንሰፕት ቢኖራችሁ የበለጠ ይረዳችኋል ማለት ነው። ከዚህ በሚቀጥለው ቪዲዮ የሚያስፈልጉትን አፕሊኬሽኖች እንጭናለን። በሚቀጥለው ቪዲዮ እንገናኝ። አመሰግናለሁ።